ሰላም ሰላም ጤና ይስጥልን እንዴት ናችሁ በያላችሁበት ሰላሙን ሁሉ ተመኘሁኝ አዲሶች እንኳን ደህና መጣችሁ ዛሬ ደግሞ ከወተት እንዴት አድርጌ በጣም ቆንጆ ይሄን የመሰለ አይብ በቤቴ እንዴት እንዳዘጋጀሁኝ አጥር አድርጌ ለማሳየት ሞክራለሁ በጣም ተወዱታላችሁ በማንኛውም ሰዓት በፈለግነው ሰዓት ወተት ካለ ይሄን የመሰለ አይብ መስራት እንችላለን ወደ ሙሉ ዝግጅቱ ይዣችሁ ገባለሁ አብራችሁን ቆዩ ዛሬ የምጠቀመው ወተት ሆል ሚልክ ነው ፉል ፋት ቢሆን የተመረጠ ይሆናል ቆንጆ አይብ እናገኝበታለን ብዙ አይብ ይወጣዋል ለኛው ሚልክ ነው የምጠቀመው ሌቭሉም ይሄ 300 ኦልሞስት ለ4 ሊትር ትንሽ የጎደለው ነው ግን ሞልቼበት 4 ሊትር ነው ዛሬ የምሰራው መስቀልም አይደል ያው አይብ ያስፈልጋናል ስለዚህ እንዳያንሳኝ በዛርጌ ነው የምሰራው መጀመሪያ ሚዲየም ፍሌም ላይ አርጌ እጥደዋለሁኝ ከዛ ልክ ወተቱ ሞቅ ሲል እዚህ ጋር ያዘጋጀሁት ነጭ vinegar አቼቶ አለኝ ግማሽ ኩባያ አቼቶ ለ4 ሊትር ወተት ነው የተጠቀምኩት አቼቶን ማታገኙ ከሆነ ሎሚ አንድም ሁለትም ፍሬው እንዳይገባባችሁ አርጋችሁ ጨምቃችሁ በአቼቶ ፋንታ እሱ መጨመር ትችላላችሁ ይሄው እንዳያችሁት ወዲያውኑ ትንሽም ብዙም አልቆየም እንደዚህ ይዝልናል ከዛ እታችሁ ድስቱ እንዳይዝ ነው ማማስለው አለፍ አለፍ ይያልኩኝ አማስለዋለሁ ያው ወተት ይዘለም እንትን እንዳይልብን እንዳይጎረና አይቡ እንደዚህ አይነት የምትጠቀሙ ከሆነ መሐከል ላይ አለፍ ይያላችሁ አማስሉት አሁን ይሄው እንደዚህ ይቀስ ይያለ እየፈላ እርስ በርሱ እየተቆጣጠረ ነው የሚመጣው እንዳያችሁ ትንሽ ይቀራዋል አሁን ድጋሚ የተወሰነ እስከሚንተከተክ ድረስ እጠብቀዋለሁ አሁን ሙሉ ለሙሉ እየሰራለን ነው ውሃው እንዳያችሁ ለብቻ ነው እንደ ቺዝ ሆኗል ገና ትንሽ ስለሚቀረው የተወሰነ አበስለዋለሁኝ ልክ እንደዚህ ይንተከተካል እንዳይገነፍል ብቻ ትንሽ እሳቱን ቀንሰዋለሁ እንዲሁም ከስር ድስቱ እንዳይዝ አማስለዋለሁ ሲንተከተክ ይሄ መጀመሪያ ሳይዋችሁ ተያይዞ የነበረው ይበተናል እንደዛ ሲበተን ተበላሽብኝ ብላችሁ እንዳትፈሩ እንደዚህ በደንብ ሲንተከተክ የምንፈልገውን አይነት አይብ እናገኛለን ግን ወዲያው እንደተቆጣጠረ የምናወጣው ከሆነ እንደ ቺዝ ይሆንብንና አይቡ ይበላሽብናል ስለዚህ ከዚህ በፊት ካልሞከራችሁት በዚህ መልኩ አንተክትካችሁ ሞክሩት አሁን ቆንጆ ሆኖ ደርሶልኛል እንደምፈልገው ይሄንን እሳቱን አጠፋለሁኝ ትንሽ ሲቀዘቅዝ ደግሞ ተመልሰን እንገናኛለን መልካቾቼ ያው እንግዲህ ሲቀዘቅዝ ይሄንን ነው የሚመስለው ጥልል ብሎ እንዳለ ይጎርቱ ምንድነው አይቡ ይቅርታ ወደታች ነው የገባው ያው እንዳያችሁት ነው እዚህ ጋር ጤናዳም ፍሬሽ ጤናዳም አለኝ እሱን ጨምራለሁኝ ይሄን የሰራውት ማታ ነው ከድኜ ውጪ ነው ማሳድረው ፍሪጅ ውስጥ አልጨምረው በማግስቱ እንግዲህ ያው በዚህ መልኩ እርግጥ ብሎ ደርሶልናል ጤናዳሙን ከዚህ በኋላ ስለማንፈልገው አውጣዋለሁኝ እዚህ ጋር የጨርቅ አለኝ ቺዝ ምናምን ስሰራ የማጠልበት ነው ንጹህ ጨርቅ ነው በዛ ላይ በጣም ጥቃቅን ስለሆኑ አይቢዎቹ ሲንተከተኩ አይታችኋታል ምንም አይነት አይብ ዌስት እንዳናረግ እንደዚህ አይነት ነገር ብንጠቀም በጣም አሪፍ ነው ያው እንግዲህ ውሃው ይሄንን ይመስላል አሁንም ድጋሚ ያለው እንዲህ ሲታይ አይብ አይመስልም አይደል ከዛ ቀስ ይያልኩኝ በማንኪያው ነካ ያርኩኝ ውስጡ ያለውን ውሃ በተወሰነ መልኩ ካወጣሁት በኋላ ጨርቁን
ይዛውና በደንብ አርጌ ጭምቅ አረጋለሁ ውስጡ ያለው ውሃ ሙሉ ለሙሉ እስከሚወጣ ድረስ። በወተት ስንሰራው ያው በብዛት ውሃ ይወጣዋል። በይጎርት ብንሰራው ግን ይሄን ያህል ውሃ ላይ ወጣው ይችላል። ለዛም ነው እኔ በዛ አርጌ የተጠቀምኩት ወተቱን። ያው እንግዲህ እንደዚህ ፍርፍር ያለ ቆንጆ አይብ ሆኗል። ከዚህ በላይ አልጨምቀውም፣ በደንብ ነው የጨመኩት። ይሄንን ደግሞ ወደ ሰሃን ገለብጠዋለሁ። ጤና አዳሙን ስጨምር ሜንሽን ያላረኩት ያልገለጽኩት ነገር አንድ የሻይ ማንኪያ ጨው ጨምሬበታለሁ። ይሄ ወተትም አይደል እንደ እርጎ ቆምጣጥነት ስለሌለው በጣም ቆንጆ ጣዕምና እንዲኖረው ትንሽ ጨው ጨምሬያለሁ። ጨው ግን ኦፕሽናል ነው። በጣም የሚጣፍጥ ጣዕሙን በጣም ልዩ ነው። እንደገና እንዳያችሁት ደግሞ ፍርፍር ያለ ቆንጆ አይብ አብረን ሰርተናል። ካልሞከራችሁት በዚህ መልክ ሞክሩት፣ በእርግጠኝነት ትወዱታላችሁ። መስቀልም እየደረሰ አይደል? በፈለግነው ሰዓት ሰርተን መጠቀም የምንችለው የአይብ አይነት ነው። ዛሬ ያዘጋጀውላችሁ ስራ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ታዲያ እንደተለመደው ላይክ በማድረግ አሁንም ድጋፋችሁ አይለኝ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ስራ እስከምንገናኝ ለዛሬ እዚህ ጋር በቃው። ሰላም ሁኑልኝ። በያላችሁበት መልካም ቀን